ሰላም ውድ የኢራቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ አዲስ ቻፕተር የዘጠነኛ ክፍል ኢኮኖሚክስን ከዩኒት 1 ጀምረን እናያለን ማለት ነው። ይህን ከመመልከታችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ላይክ በማድረግ ኖቲፊኬሽን እንዲደርስላችሁ ደግሞ ደወል ምልክቱን በመጫን ራሳችሁ የምትጠቀሙበት ነገር እንድታደርጉ ትችላላችሁ ማለት ነው። ስለዚህ ቀጥታውኑ ወደ ዛሬው ቶፒካችን ስንገባ የዘጠነኛ ክፍል የኢኮኖሚክስ መጽሐፍ ይህን ይመስላል ማለት ነው። ዩኒት 1 ኢንትሮዲዩሲንግ ኢኮኖሚክስ እዚህ ጋር በሃይላይትሊ ወይም ኢንትሮዲዩስ በመደረግ ነው ኢኮኖሚክስ በዚህ ቻፕተር የሚጀመረው ማለት ነው። ከዛ ሌሎች ቻፕተሮች ጋር በእንደዚህ አይነት ሁኔታ ይቀጥላል ማለት ነው። በዚህ ቻፕተር ላይ አብዛኛው ኢንትሮዳክሽን ነው የምናየው የኢኮኖሚክስ ዲሲዥን ሜኪንጎችን እናያለን። ደግሞ በመቀጠል ደግሞ ከዛ የኢኮኖሚክስን ቫሪያብሎችን እናያለን። ኢኮኖሚክስን በአጠቃላይ ኢንትሮዳክሽን እንዴት ያለ እንደሆነ ኢኮኖሚክስ ብራንቾችንም ጭምር ለማየት እንሞክራለን ማለት ነው። Economics is an extremely useful subject and its study and knowledge have acquired a great importance in recent time. As you have now, an increasing number of countries all over the world are facing economic problems today, and this is one reason behind the growing importance of the economy. So እዚህ ጋር ኢኮኖሚክስ በጣም አስፈላጊ የሆነ እና በጣም ጠቃሚ የሆነ ሰብጀክት እንደሆነ ደግሞ በተለያዩ እውቀቶች መካከል አሁን ባለን ሰዓት ላይ በጣም ጠቃሚ የሆነ እውቀት የሚገኝበት ሪሰንትሊ ሰብጀክት እንደሆነ ነው የሚጠቅሰው እና አብዛኛው ደግሞ በተለያዩ ሀገራት ላይ አሁን ባለን እንትን ላይ የኢኮኖሚክ ፕሮብሌሞች አሉ። የዛን የኢኮኖሚክ ፕሮብሌሞች ዋና መልስ የምናገኝበት በምንድነው አሁን ባለው በኢኮኖሚ እውቀት ነው ማለት ነው። እያደገ ባለው በዚህ በኢኮኖሚ እውቀት ነው ማለት ነው። Moreover, studying economic advance by logic thinking and analyzing skill and enhance to our ability for operation and judgment. አብዛኛው የምናሳድገው የራሳችን የሆነ ሎጂካሊ ወይም አናላይዝ በማድረግ ነው ይሄኛው ሊያደርግ የሚችለው ማለት ነው እውቀቱ። ይሄም ደግሞ የራሳችን እይታና የራሳችን ውሳኔን ያሳድጋል ይጠቅማል። 1.1 ላይ ስንጀምር ሚኒንግ ኦፍ ኢኮኖሚክስ ኢኮኖሚክ እንዴት ያለ ነው የሚለው ማለት ነው። ሚኒንጉ ማለት ነው ከኢንትሮዳክሽኑ የቀጠለ ምናምን ማለት ነው። ዲፊኒሽን ይጀምራል። ኢኮኖሚክ ምን አይነት ዲፊኒሽን አለው ምንለው ጋር ስንመጣ አብዛኛዎቹ ምንድነው ያሉት the term economy is originally derived from ancient Greek ነው እንትን የተደረገው ኢኮኖሚ ከሚባል ወርድ ነው። ደግሞ ይሄ ምንድነው ሃውስሆልድን ማኔጅ ማድረግ ነው ወይም ፋሚሊን ማኔጅ የማድረግ ሚኒንግ ጋር አያይዞ ኢኮኖሚያ ብሎ ነው በፊት የግሪክ ኢኮኖሚስቶች የሰየሙት ማለት ነው በግሪክ ማለት ነው። this relevant subject of economy was the prested and ancient. ይሄ ምንድነው የሚያሳየው በግሪክ ተሰየመ ማለት ቀድሞው ነው የኢኮኖሚክስን እውቀትን ያጠኑት ማናቸው ግሪኮች ናቸው ማለት ነው። economy is a branch of social science. economy is social science branch እንደሆነ ነው እና economics is an important discipline and an prominence has increased in recent years in the response to worldwide economic problem. በጣም ኢኮኖሚ ዲሲፕሊን የሆነ ወይም በጣም የሚጠቅም በምንድነው በተለያዩ በዓለም አቀፍ ላሉት ችግሮች የኢኮኖሚ ችግር የሚባሉት አሉና ለነዛዎቹ በጣም ያጋዥ የሆነ እውቀት እንዲኖረን የሚረዳን ነገር ነው ማለት ነው። አሁን ባለን ችግሮች መካከል አንደኛው ፖቨርቲ ያለ በአንኤምፕሎይመንት ያለው ፕሮብለም አለ። ኢንፍሌሽን ላይ ያለው በዋጋ ግሽበት ላይ እርሽን የዋጋ ጭማሪም ሆነ ዝቅጠትም እዚህ ጋር ፕሮብለም ይጠቀሳል። ፖፑሌሽን ኤክስፕሎዥን የህዝቦች ብዛትነት ወይም ያን ህዝብን የማዳረስ
ነገር ከኢኮኖሚ አንፃር እንዴት እንደሚመለከት ያ ሁሉ ዓለም አቀፋዊ የሆነ የኢኮኖሚ ችግሮች ናቸው። ሶ ለዛ ችግሮች ነው ኢኮኖሚ የሚያስፈልገው ኢኮኖሚ ሶልቭ የሚያደርግበትን ሂደትን የሚጠቅመው ማለት ነው። So in other words, to understand the final solution such problem is indeed knowledge of economics is essential. So በእንደዚህ አይነት ሁኔታ የኢኮኖሚ እውቀት ይጠቅማል ማለት ነው። Definition of the economics has been developed throughout time. የተለያዩ ዲፊኒሽኖች አሉ ግን አብዛኛዎቹ ደግሞ በተለያዩ ጊዜ ይለወጣሉ ማለት ነው። Economic theory has advanced over time and different them have gradually been included into the field. There are no complete definition of economy yet, and the definition is essential under improvement in area such as real definition, welfare definition, scarcity definition. የተለያዩ ዲፋይን የምናደርግበት ዌዎች አሉ ማለት ነው በተለያዩ አቅጣጫ ግን ስፔሲፊካሊ this is for this የሚባልበት ዋን ቱ ዋን የሆነ ዲፊኒሽን ብዙ ጊዜ አልተገኘም። አንጻራዊ ተደርጎ በዌልዝ ጋር አንጻራዊ ተደርጎ በዌልፌር ጋር በጥቅም ዙሪያ በሚደረገው ነገር ላይ በስካርሲቲ ላይ በሪሶርስ ሊሚቴሽን ላይ ተደርጎ ዲፊኒሽን ተደርጓል። based on the above consideration economics has been defined. So በእነዚህ consider ተደርጎ ነው consideration ተደርጎ ነው እንጂ it's not the literal definition of or the fixed definition is not obtained until economics በኢኮኖሚክሶች ማለት ነው። Economics are the branch of social science that study efficient allocation of scarce resource so as to attain the maximum fulfillment of human need. So እዚህ ጋር እነዚህን ሁሉን ኮንሲደር አድርገው ነው የተጠቀሱት ኢኮኖሚክስ እና ዲፊኒሽን ሲሰጥ ቅድም ባልኩት። አሁን ደግሞ ብራንች ኦፍ በሶሻል ሳይንስ ውስጥ ነው የሚካተተው ደግሞ እሱ ምንድነው ሪሶርስ ኢኩዌሽን ማለት ነው። ስካርስ የሆነ አሁን እዚህ ጋር የምናየው ነገሮች ስካርስ ናቸው በአለማችን ወይም በአቅራቢያችን ያሉት ነገሮች ሊሚት የሆኑ ሪሶርሶች ያን ሪሶርስን መሰብሰብ ነው። አንሊሚትድ የሆነ የሰውን ወይም የሂውማንን ዋንትን ሳቲስፋይ ለማድረግ ማለት ነው። so is the best definition for economics በእነዚህ ሁሉንም ኮንሲደር በማድረግ መልኩ welfare scarce resource definition ኮንሲደር በተደረገ ወይ ነው ዲፋይን የተደረገው። at the science of choice economics studies how people choose to use scarce or limited productive resource land labor equipment technique knowledge to provide the various commodity. so እነዚህ በጣም ጠቃሚ ናቸው። so scarce resourceን ይሄንን እንዴት ነው ለሰው ልጆች ምናማረጠው ወይም ምናደርሰው በሚባል ዲፊኒሽን ነው የተመሰረተው ኢኮኖሚክሶች ማለት ነው። ዲፋይን ሲያደርጉ ሊሚት ሪሶርስ የሚባሉት ለአንድ ራሱ ሊሚት ነው። labor የሰው ጉልበት ኢኩዊፕመንቶች የምናቸው ማቴሪያሎች ቴክኒካል የሆነ ኖሌጅ ራሱ ሊሚትድ ነው። ምክንያቱም ይቀንሳል ማለት ነው ካለው የሚቀነስ ነገር ነውና ሊሚትድ ነው። ሶ ይሄን ያለው ሁማንን ሳቲስፋይ እንዲያደርግ ወይም ያን ዩቲሊቲን ማክሲማይዝ ወይም የራሱን ፍላጎትን እንዲያሳድግ የምናደርግበት ያን ሪሶርስን በተመጣጣኝ ያግለሰብ ያኛዎቹ ሲጠቀሙ ነው ማለት ነው። ኢኮኖሚ ዲፊኒሽን እዚህ ጋር ተጠቀሰው ኢኮኖሚ ስቴዲስ እነዚህ በጣም ከላይ ዲፊኒሽኖች መካከል የተጠቀሱ ነው። ኢኮኖሚ ስቴዲ አባውት ስካርስ ሪሶርስ እዚህ ጋር የተጠቀሱት ማለት ነው። ስካርሲቲ ሪሶርስ የሚባለው እዚህ ጋር ያለው ምንድነው? ሌላው ደግሞ ስቴዲ አባውት አሎኬሽን ኦፍ ሪሶርስ የሪሶርሶችን መሰብሰብ ማሰባሰብ ወይም ማመጣጠን የሚለው በጣም ፍቱን የሆነ ነው። ማመጣጠን ከሚለው ጋር ያለውን ሪሶርስ ሰብስቦ ሲባል ከዛ ያን ግለሰቡን ወይም ያን ኮንሱመርን ሳቲስፋይ እንዲያደርግ ማመቻቸት የሚለው ጋር የተያያዘ ነው። allocation of resource should be efficient ያ የሚሰበሰበው ወይም የምናመጣጥነው ሪሶርስ ለዛ ግለሰብ ወይም ለዛ ኮንሱመር ምን መሆን አለበት በተመጣጣኝ ዋጋ ወይም በተቀናጀ ወይ መዘጋጀት ወይም አሎኬት መደረግ እንዳለበት እነዚህ ከላይ ከተጠቀሱት ዲፊኒሽኖች ናቸው። ሌላው ደግሞ human needs unlimited እንደሆነ ከላይ ከተጠቀሱት ዲፊኒሽኖች ናቸው እነዚህ የተገኙት። ሶ ምንድነው
the objective of economics is to study how to satisfy the unlimited human need of to maximize the possible degree through the allocation of resource efficiently ያለው ሪሶርስ በአግባቡ ተሰብስቦ እንዴት ይሄን ሊሚትድ የሆነ ሪሶርስ አንሊሚትድ ከሆነው ከሰው ህይወት ወይም ከሰው ፍላጎት ጋር ለማመጣጠን እንደሆነ ነው እዚህ ጋር ዋና ዓላማ የኢኮኖሚክሱ ማለት ነው። ኔቸር ኦፍ ኢኮኖሚክስ የኢኮኖሚክ ያለው ኔቸሪቲ እንዴት ነው የሚባለውን ስናየው the lack of uniformity in defining economic demand for the shifting view about the subjective matter over time እዚህ ጋር በጣም ውስን የሆነበት ወይም ሊሚትድ የሆነበት ዩኒፎርማሊቲን እንዳጣ የኢኮኖሚ ዲፊኒሽኑ ማለት ነው። የመጣው ምንድነው ኬዙ ወጥ የሆነ የኢኮኖሚ ዲፊኒሽን ያልተገኘበት ምክንያቱ ምንድነው ኢኮኖሚ ሳብጀክቱ በጣም የተለያዩ ጊዜ ላይ በሳብጀክት ማተር ይለወጣል ማለት ነው። በዛ ኬዝ ወጥ የሆነ ፊክስድ የሆነ ዲፊኒሽን ያልተገኘበት ነው። some scientists consider economics በሳይንስ መልክ ያያሉ ሌሎች ደግሞ as the art ያያሉ ማለት ነው። እስቲ እያንዳንዱ እንየው። ኢኮኖሚክስን as a science የሚያዩ ጎራ ወይም በእነሱ አተያይ እንዴት ነው? Science provides a systematic and organized body of knowledge that link cause and effect እዚህ ጋር ሳይንስ ምንድነው በሲስተማቲክ በሆነ ወይ የሆነ ነገሮች በተቀናጀ ወይ ዕውቀትን የሚሰጥ በምክንያትና በውጤት የተመሰረተ ነው እንደሆነ ነው እንደምናየው ማለት ነው። ያ ከዚህ ጋር ያይዘው ምንድነው ያሉት ኢኮኖሚክስ this knowledge can be regarded as knowledge of what is ይሄኛው ደግሞ ዕውቀት ምንድነው የሚያስረዳን ምንድነው እሱ የሚለውን ያስረዳል ማለት ነው። የሚገኘው ዕውቀት ምንድነው የሚለውን ያስረዳል ማለት ነው። in economics several facts that are systematically collected and classified, analyzed, interpreted to make the prediction about the future in this sense. So ዲጋ ኮንሲደር የሚደረገው ምንድነው ኢኮኖሚን አት ሳይንስ የሚያዩት ቅድም ያሉት እንትን በሳይንስ መልክ ዲፋይን ካደረጉ በኋላ ምንድነው የተለያዩ ነገሮችን በሲስተማቲክ ወይ ፋክቶችን በመሰብሰብ ክላሲፋይ በማድረግ እሱ ደግሞ ምን እንደሆነ ውስጡን አናላይዝ በማድረግ ከዛ ያን ደግሞ ዲፋይን በማድረግ ምን እንደሆነ እንዲህ ነው በማለት ከዛ የወደፊት ትንበያውን ኢምቢዮን መስጠት በዛ ኬዝ ላይ አንጻራዊ አድርጎ ምንድነው እንደ ሳይንስ ነው ኢኮኖሚክስን ያዩት ማለት ነው። this sense economy could be considered science as a science ነው እዚህ ጋር የተጠቀሰው ኢኮኖሚ ነው ማለት ነው። as art ኢኮኖሚ ወደ የሚያዩት ጎራ ስንመለከት one of the important definition of art is a technique or the way of doing or achieving something art normally definition ምንድነው የሆነ ነገርን ወይም ቴክኒካል በሆነ ወይ ማቅረብ ማለት ነው። እዚህ ጋር ዲፊኒሽኑ ኖርማል ማለት ነው። አርት የሆነ ነገርን በዛው ወይ ለአድማጮች ወይም ለሚመለከቱ አካል በተወሰነ ቴክኒካል በሆነ ወይ ማቅረብ ማለት ነው። ወዮችን ፈጥሮ ማለት ነው። ሶ ይሄ ምንድነው አርት ነው የሚባለው ማለት ነው። when dealing with problems such as unemployment, poverty, inflation, economic provide principle and material theory which this problem can be solved. so ቅድም አርትን ምንድነው ብለን የሆነ ነገርን የሆነ ምን ሰጥበት መንገድ ወይም ምናቀርብበት ወይ ነው መንገድ ቴክኒክ ነው ብለን ነበር አርትን። so እዚህ ጋር ደግሞ ኢኮኖሚክስ በአርት መንገድ የሚያዩት ምንድነው ለፖቨርቲ ቅድም የተጠቀሱት ፕሮብሌሞች አሉ በፊትኛው ነው ለፕሮብሌሞቹ የምንሰጠው ወይ ነው ማለት ነው ሶልቭ የምናደርግበት ወይ አሁን ለምሳሌ ለአንኤምፕሎይመንት የምንሰጠው ወይ ነው ሶልቭ እንዲደረግ የምንሰጥበት ወይ ነው ኢኮኖሚክስን ማለት ነው በማከሉ አገናኝቶ በእንደዛ አይነት ሁኔታ ነው። ፖቨርቲንም ሶልቭ የምናደርግበት ወይ ነው ኢንፍሌሽንን ሶልቭ የምናደርግበት ወይ ነው። ሶ ኢኮኖሚክስን በእንደዚህ አይነት ሁኔታ ለፕሮብሌሞች ሶልቭ የምናገኝበት ወይም ቴክኒክ ምን ተብሎ ነው የሚጠራው ኢኮኖሚክስ ተብሎ ነው የሚጠራው ብሎ ነው አርት የሚያዩት ጎን ማለት ነው። hence economics extensively examine the nature and the case of economics problem set up the
procedure of finding the solution በምን perspective ነው የመጣው from both the consideration of the economic other and art ከሚያዩት ጎራ ወይም ጎን ነው የመጣው ማለት ነው branch of economics ነው ያን እንደዛ ካየን በኋላ የኢኮኖሚ ብራንች እንዴት ያለ ነው economic branch ሲደረግ እንዴት ነው የሚባለው ስንመለከት is the field and the scope of economics are geographically and has come to encompass the wider range of this so በተለያዩ ጊዜ ሲዲንገሮች ወይም ፊልዶች እየተቀያየሩ እንደመጣ ነው ማለት ነው በተለያዩ ሁኔታ ነገር ግን accordingly different new branch of subject are being merged over time some of these branch are developmental economics environmental economics so የተለያዩ ኢኮኖሚክሶች አሉ እዚህ ጋር የተጠቀሱት ማለት ነው so እነዚህ የሚጠቀሱ በተለይ ብራንቾች ወይ ኢመርጅ የተደረጉት ናቸው በተለያዩ ጊዜ አማካኝነት አሁንም ማለት ነው ነገር ግን በአዲሱ ኢኮኖሚክስ ሞደርን ኢኮኖሚክስ ሲቀናጅ በሁለት ሜን በሆኑ ብራንቾች ናቸው እሱ ምንድነው ማይክሮ እና ማክሮ ተብሎ ነው የተጠቀሱት ማለት ነው ማይክሮ ብራንች እና ማክሮ ኢኮኖሚክ ተብሎ ነው two major branch ባሉት ማለት ነው ማይክሮ ስንል is the considered economic bearer of individual decision making units household firm and government and their interaction and the organization through market and the industry sorry እዚህ ጋር ምንድነው የኢኮኖሚ ፍቱን የሆነ ነገር ነው ያ ደግሞ ለዛ ዲሲሽን መስጠት ነው ማለት ነው ውሳኔን ማስተላለፍ ነው ካሉ ቢሄቨሮች መካከል ማለት ነው እሱ ምንድናቸው እነዚህ ዲሲሽን ሜከሮች የሚባሉት ሃውስሆልድ ፊርም ገቨርንመንት የሚባሉት አሉ የኢኮኖሚ ኤሌመንት የሚባሉት ኢንዲቪጁዋል ኮንሱመሩ ሃውስሆልድ ነው ከዛ ፊርም አለ ቢዝነስን የሚያቀናጅ ይሄን ደግሞ ኮንትሮል የሚያደርግ ገቨርንመንት አለ ሶ እነዚህ ኢንተራክሽን ምንድነው በማርኬት እና በኢንዱስትሪ ላይ ያለው ሂደቱ በማይክሮ ኢኮኖሚክስ ላይ ነው የሚጠቀሰው ማለት ነው in other words it deals with how the household and the firm make decision and how they interact in a specific market so እዚህ ጋር household አለ ግለሰብ and ካምፓኒ ደግሞ ባለቤት ወይም ኢንተርፕሪነር or ኢንተርፕሪነር ወይም የፊርም የሚባል አለ ያን የሚያስተዳድር ማለት ነው ፊርም ኢንዱስትሪን ሃንድል የሚያደርግ ማለት ነው ሶ ይሄን ኢንተራክሽን ከሃውስሆልድ ጋር ያለው ግንኙነት በመንደርነው በማርኬት ላይ ያለውን ኢንተራክሽንን የሚያጠና ነው ማለት ነው ማይክሮ ኢኮኖሚክስ for example economic activity of the consumer a producer a firm or an industry the income of the individual determination of the price of the various products and the factor of the production for under the scope of the microeconomics so እነዚህ ሁሉ የኢኮኖሚ አክቲቪቲዎች የኢንዲቪጁዋል የኮንሱመሩ ኢኮኖሚ አክቲቪቲ እንዴት ያለ ነው ፕሮዲዩሰሩ ፕሮዲዩስ ያደርግ እንዴት ያለ ኢኮኖሚ ነው አክቲቪቲ የሱ ፊርሙ አንድ ኢንዱስትሪ ወይም አንድ ኢንተርፕሪነር እንዴት ነው አንድ የሚደረገው ኢኮኖሚ አክቲቪቲ የኢንዲቪጁዋል ግለሰብ ኢኮኖሚ እንዴት ነው ይሄን ሁሉ ዲተርማይን የሚደረግበት የተለያዩ ፋክተሮች የሚባሉት አሉ ግባቶች የሚገለገሉበት የነሱ ፕራይስ እንዴት ነው ዲተርማይን የሚደረገው በማርኬት ላይ የሚባለው በማይክሮ ኢኮኖሚክስ ነው የሚጠናው ማለት ነው ሶ እነዚህ የሚጠኑበት የማይክሮ ኢኮኖሚክስ ሂደቶች ናቸው ዋናኛ ፕሮብሌም የማይክሮ ኢኮኖሚክስ ችግሩ ምንድነው ሪሶርስ አሎኬሽን ወይም the price determination problem of the price determination እነዚህ main problem ናቸው እነዚህ በጣም መያዝ አለባቸው ምክንያቱም what the main problem of microeconomics ተብሎ ይጠየቃል ማለት ነው so እቺ resource allocation or the problem of the price determination is the main economic problem in macroeconomic side ማለት ነው ኢሮ macroeconomics ስናየው macroeconomics ከወርዱ እንደምንነሳ is the macro or the huge ማለት ነው is the branch of economics that deals with the affect and the consequence that aggregate behavior of all decision making until in the economy እዚህ ጋር ከወርዱ እንደምናየው ደግሞ የማክሮ ኢኮኖሚ የሚባለው በጣም አግሪጌት የሆነ ኢኮኖሚ ወይም ሂጅ የሆነ ኢኮኖሚክ አክቲቪቲ ነው የሚያጠናው ብለናል ሶ
ደግሞ የኢፌክቱን አግሪጌት የሆነ የኢኮኖሚክ ቫልዩ ቢሄቨሩ ለዛ ቢሄቨር ውጤቱ ምንድነው የሚለውን ዲሲሽንን የሚሰጥ ከኢኮኖሚ ጎራዎች በማክሮ ኢኮኖሚክ ጎራ የሚጠቀሰው ብራንች ነው ማለት ነው። in other words it examine the interrelation among the various aggregate economic variable የተለያዩ አግሪጌት የሆኑ ሂውጅ የሆኑ ኢኮኖሚክ ቫሪያብሎችን ነው የሚያጠናው ከስሙ እንደምንረዳው ማለት ነው። ለምሳሌ ቶታል ኢኮኖሚ፣ ቶታል ኢምፕሎይመንት፣ ቶታል አውትፑት አጠቃላይ የሀገሪቱ ኢምፕሎይመንት እንዴት ነው፣ የስራ ሁኔታ ደግሞ ቶታል አውትፑቶች እንዴት ናቸው፣ ፕሮዳክት አውትፑት ከዛ ደግሞ ሌላ ናሽናል ኢንካም እንዴት ነው፣ የሀገሪቱ ያለው ኢንካም እንዴት ነው፣ ቶታል ኢንቨስት የሚደረጉ በሀገሪቱ ለቶታል ኮንሱም የሚደረገው እንዴት ነው የሚባለው አግሪጌት የሆነ ወይል የሚጠቀሙ ምንድነው ማክሮ ኢኮኖሚክስ ፓርት ነው የሚጎራው ማለት ነው፣ ጎራ የሚደረገው። ሌላው ማክሮ ኢኮኖሚክ ኢንቨስቲጌት the interrelationship of numerous aggregate economic variables as well as their determination and the case of the fluctuation over the time በተለያዩ ጊዜ የተለያዩ ሁኔታዎች እዚህ ጋር ዲተርማይን ያደርጋል ማክሮ ኢኮኖሚክ ፍላክቹዌት የሚደረጉ ነገሮች ማለት ነው አግሪጌት በሆነ ወይ ኢኮኖሚክ ቫሪያብሎችን ማለት ነው። the fundamental problem እዚህ ጋር ባልቀደም እንደምንለው price determination and allocation of resource the microeconomics በተመሳሳይ ሁኔታ በማክሮ ኢኮኖሚክስ የራሱ የሆነ ፕሮብሌም አለው ማለት ነው። የማክሮ ኢኮኖሚክስ ፕሮብሌሙ ምንድነው? በማክሮ በሆነ ወይ እንደ በፊተኛው ማለት ነው። የኛው በማይክሮ እንደሆነ ማክሮ በሆነ ወይ is the association will be full employment በዋነኛ ፕሮብሌሙ ማለት ነው። associated with full employment ያን ሁሉንም ኢምፕሎይ የማድረግ ወይም ስራን ከሁሉንም ወደ ስራ ወይም ባለው ሪሶርስ ወደ ተቀናጀው ኢኮኖሚክ ሲስተሞች ማስገባት ላይ ነው። ወይም ባለን ኢንካም ወይም ሊሚትድ በሆነ ኢንካም ኢኮኖሚክ ሪሶርሶችን ያን ቀጥታው ነው ወደ ኢምፕሎይመንት ደረጃ ወደ ስራ ወደ የሚገኝበት ሂደት መለወጥ ነው አጠቃላይ የማክሮ ኢኮኖሚክ ፕሮብሌሙ ማለት ነው። difference between micro and macro economics microeconomics is the study of individual decision making until the of an economy እዚህ ጋር ማይክሮ ኢኮኖሚ የሚባለው ኢንዲቪጁዋል ነው። ፊርም ሊሆን ይችላል፣ ሃውስሆልድ ሊሆን ይችላል። በቃ እነዚህ ናቸው እዚህ ጋር እንደሚጠቀሰው ማለት ነው። ላይክ ኢንዲቪጁዋል ዲሲዥን ሜኪንግ እንዳለው እንደተባሉ ፊርም ሊሆን ይችላል፣ ሃውስሆልድ ሊሆን ይችላል። ቢዝነስ ፊርም የሚባለው ይሄ ኢንዱስትሪ አንድ የሚያደርገው ነው። ኢንዲቪጁዋል ደግሞ ኮንሱመሩ ማለት ነው። in contrast macroeconomics is the study of economy as a whole or is focused on the study of abroad አጠቃላይ ቀደም እንዳልነው አግሪጌት የሆነ ኢኮኖሚ ዋይድ አግሪጌት የሚያጠና ነው ማለት ነው። በተቃራኒው for example when we study the price determination of the commodity in the market our study of macro analysis ነው። the price determination ዋና ፕሮብሌም ብለን ነበርና ማን ዲተርሚን ለማድረግ የምናይበት የአንድ ማርኬትን ሂደቱን የምናየው በምን ሳይድ ነው? በማይክሮ ኢኮኖሚክ ሳይድ ነው ማለት ነው። ማይክሮ ኢኮኖሚ አናሊሲስ ማይክሮ አናሊሲስ ይባላል። is treated by microeconomics but if we study trend to general price level of the commodity over time in the country በአጠቃላይ በሀገሪቱ ባለው ሁኔታ የዋጋ ዲተርሚኔሽን የዋጋ የፕራይስ ሌቨል የኮሞዲቲው የዋጋ ሁኔታ እንዴት ነው የሚባለውን ሲጠና ማክሮ ኢኮኖሚክስ ሳይድ ነው ማለት ነው። አወር ማክሮ ኢኮኖሚ አናሊሲስ ማክሮ አናሊሲስ ይባላል። ማክሮ ኢኮኖሚክ አናሊሲስ ማለት ቦዝ ማክሮ እና ማክሮ ኮምፕሊሜንታሪ ሳይድ አንዱ በዚህ ማለት ይመጣል፣ ሌላው ደግሞ በዛኛው ይመጣል ማለት ነው። ሁለቱን በሰንጠረዥ መልክ የተጠቀሰውን እዚህ ጋር ያለውን ስናየው ማይክሮ በሆነ ወይም ስፔሲፋይ በተደረገው በኢንዲቪጁዋል ኢኮኖሚክ ዩኒት ላይ ነው እዚህ ጋር ስቴዲ የሚደረገው። እሱ ደግሞ አግሪጌት በሆነ ወይ ሆል ኢኮኖሚ ነው የሚጠናው በማክሮ ሳይድ። እዚህ ጋር ኢንካም እና ፕራይስ አውትፑት ምናምን ነው ኢንዲቪጁዋል የሚጠናው። እዚህ ጋር ደግሞ ናሽናል ኢንካም አውትፑት ጀነራል ፕራይስ ሌቨሎች the central problem in the price determination and allocation of resource ቅድም ያለው ፕሮብለም ናቸው። እዚህ ጋር ሴንትራል ፕሮብለሙ ደግሞ ኢምፕሎይመንት ነው ማለት ነው። determination of the level of income
እንደ ኢምፕሎይመንት ነው አብዛኛው እዚህ ጋር የሚጠቀሰው። ሌላው ደግሞ ማይን ቱል ዛት አር ዲማንድ ኤንድ ሰፕላይ ኦፍ ፓርቲኩላር ኮሞዲቲ ኤንድ ፋክተርስ እያንዳንዱ የኮሞዲቲ ፋክተር የሚያደርጉ ነገሮች እና የኮሞዲቲዎች እና የነሱ ዲማንድ እንዴት ነው ወይም ሰፕላይ እንዴት ነው ፕሮዳክቱ ማለት ኢንዲቪጁዋል ፋክተር አይ ሚን ኮሞዲቲው እና ለዛ የሚደረገው ፋክተሩ እንዴት ነው የሚባለውን ደግሞ ይጠናል። እዚህ ሳይድ ደግሞ አግሪጌት የሆነ ዲማንድ እና ሰፕላይ በኢኮኖሚ አስ ኤ ሆል ነው። እዚህ ጋር ኢንዲቪጁዋል ነው ፓርቲኩላርሊ የሚጠናው ማለት ነው። it helps to solve central problem what how and for whom to produce እዚህ ጋር ለምን ለማን ምንድን ነው የሚባለው ነገር ነው ሴንትራል የሆነ ፕሮብለም የሚደረገው። እዚህ ጋር ደግሞ ምንድነው ፉል ኤምፕሎይመንት ነው። ሁሉንም ወደ ስራ ለማሰማራት የሚደረገው ሂደት ነው። እዚህ ጋር በጣም ሴንትራል የሆነ ፕሮብሌሙ ማለት ነው። ኢኩሊብሪየም ኦፍ ኮንሱመር ፕሮዲዩሰር ኢንዱስትሪ አታይንድ እዚህ ጋር ደግሞ ዲተርሚንድ ኢንካም ኢኩሊብሪየም ኢንካም ኤምፕሎይመንት አት አግሪጌት ሁሉም አግሪጌት ሌቨል ናቸው። እዚህ ጋር ጂዲፒ በኤግዛምፕል ይጠቀራል። ጀነራል ፕራይስ ሌቨል እንደ ኢትዮጵያ እዚህ ጋር ኢንዲቪጁዋል የሆነው ኢንካም ኦፍ አቨሬጅ ፕራይስ ኦፍ ቲፍ ፕራይስ ኦፍ ኦሬንጅ ምናምን እንደሚባሉ ማለት ነው። ኢንዲቪጁዋል የሆነ ነገር ነው ማለት ፎከስ የሚደረገው። ስለዚህ ሜቶዶች አሉ ኢኮኖሚ የምናጠንበት ሜቶዶች አሉ። አፍሮቾቹም አለ በቃ መቀጠል የምናያቸው ናቸው። ግን በሜቶድ ስንጀምር ሁለት አይነት ሜቶዶች አሉ፣ ኢንዳክቲቭ እና ዲዳክቲቭ ሜቶድ የምናጠናበት ወይ ማለት ነው። ኢኮኖሚክስን የምናጠናበት ወይም የምናይበት አንግል በእንደዛ አይነት ወይ ነው ማለት ነው። ሶ በዝም ብሎ ነገር አይደለም፣ በኬዝ እና ኢፌክት ሎጂካሊ በሆነ አናሊዝ ነው የሚደረገው። ቲዮሪን እንደምናጠነው አድርገን ነው ሪያሊቲውን ቬሪፋይድ በተደረገ ወይ ነው እዚህ ጋር የሚጠናው። ሲጠና ስቴዲ ይደረጋል ሲባል ማለት ነው። ሶ ሁለት አይነት ሎጂካል ሪዝኒንግ የሚጠናበት ሜቶዶች አሉ። የመጀመሪያው ዲዳክቲቭ እና ኢንዳክቲቭ ወይ የሚባሉ ማለት ነው። ዲዳክቲቭ እንደሚባለው ከወርዶ ስንነሳ ዲዳክቲቭ ወር ዲዳክሽን ስንል እንዴት ነው? is the process from general to specific or from the higher to the lower. is involve the reasoning from the certain principle to analyze of specific fact. so ከባድ ከሆነው ወደ ቀላል ከሆነው ነው የሚመጣው እዚህ ሂደት ላይ ማለት ነው። so ከፕሪንሲፕሉ ስፔሲፊክ ወደ ሆነው ጥቃቅን ወደ ሆኑት ነገሮች የሚመጣበት ሂደቱ ዲዳክቲቭ ነው የሚባለው ማለት ነው። in effect it enable one to arrive at a particular conclusion start from general statement ማለት ነው። የሆነ ነገርን ለማዳረስ ወይም ኮንክሉድ ለማድረግ ከምንድን ነው የሚነሳው? ጀነራል ከሆነ ስቴትመንት ነው የሚነሳው። ያን ነገርን to give the decision or conclusion about that እዚህ ጋር ነው ማለት ነው ዲዳክቲቭ የሆነ ወይ። these conclusion are they verified against observed fact. so a conclusion ምንድነው? የጠቃላይ የሆነ ኦብዘርቭ የሆነ ፋክቶችን ያስረግጥልናል ማለት ነው። ማን ኢስ ሞርታል? አበበ ኢስ ሞርታል። እዚህ ጋር ማየት ያለብን መጀመሪያ የተነሳው ምንድነው? ማን ሞርታል የሚባል ጀነራል በሆነ ወይ ነው። ከዛ ወደ አበበ ነው የሄደው ስፔሲፊክ ወደ ሆነ ወይ ማለት ነው። so this type of studying economy is what deductive ማለት ነው። ዲዳክቲቭ ባይ ዲዳክቲቭ ምናጠነው ማለት ነው። ሎጂካሊ በሆነ ወይ ኢኮኖሚክስን በዲዳክቲቭ ወይ ስናጠና ማለት ነው። ስፔሻሊ ሎጂክን ታጠናላችሁ ብዬ ነው የማስበው። ሶ በእንደዚህ አይነት ሁኔታ ነው ሎጂክን የሚያጠነው ማለት ነው። በዲዳክቲቭ ሆነ ወይ እና ኢንዳክቲቭ ሆነ ወይ ሎጂክ ፍሬሽማን አይ ቲንክ አሁን ነው ፍሬሽማን ላይ አለ። ኖርማሊ በመጀመሪያ ዓመት ዩኒቨርሲቲ ሲገቡ ፍሬሽማን ኮርሶች መካከል ሎጂክ የመጀመሪያው ነው ከነ ሳይኮሎጂ ምናምን ጋርና አሁን ደግሞ በሲቪክስም መጥቷልና ሎጂካል በሆነ ወይ በእንደዚህ አይነት ሁኔታ ነው የሚጠናው የሚባለው። በእንደዚህ አይነት ሁለተኛው ደግሞ ኢንዳክቲቭ ሜተድ የሚባለው ስናይ is the process of reasoning from part to whole በሆል ወደ ሆል አይደለም የሚመነሰው በኢንዳክቲቭ ዲዳክቲቭ ወይ። ሶ እዚህ ጋር ስፔሲፊክ ከሆነው ወደ ሂውጅ ከሆነ ወይ ጀነራል ወደ ሆነ ስቴትመንት ነው የሚሄደው ማለት ነው። this involve
This means it involves reasoning from particular to general or from the individual to the general. In this method, economists approach problem of the science from a particular angle, practical angle, and reducing the gulf between the theory and the practice. እዚህ ጋር ያሉት አፕሮች ደግሞ ጥቃቅን ከሆኑ ከኢንዲቪዥዋል ወደ ጀነራል ወደ ሆኑት ነገሮች ነው የሚካሄደው እና ከጥቃቅን ከሆኑት ነገሮች ተነስቶ ወደ ትላልቅ ነገሮች ሶልቭ እየተደረጉ የሚሄዱበት አፕሮች ነው ማለት ነው። ስለዚህ ከፕራክቲካል አንግል ነው የሚነሳው የኛው ኢኮኖሚክ ሶልቪንግ ፕሮብሌሞች ማለት ነው። ከፕራክቲካል አንግል ነው የሚነሳው ሲባል ከትናንሽ ነገሮችን የሚመጡትን ነገሮችን ሪዲዩስ እየተደረገ ወደ ሂውጅ የሆነ ነገር ይደረሳል ማለት ነው። The inductive method develops the economics theory at the based on observation experiment. እዚህ ጋር ኦብዘርቭ ተደርጎ ነው አንድ እንትን ሳይንስ እንደሚናገረው ወይም እንደሚደረገው ቲዮሪዎች የሚነሱት ከኦብዘርቬሽን እና ከኤክስፐሪመንት ሎጂካሊ ሪዝን ከሆኑ ነገሮች መነሳት የሚገቡት ነገሮች ማለት ነው። In this method, comprehensive data about the prevailing economic condition is collected. መጀመሪያ ዳታዎች ይሰበሰባሉ። በዛ ዳታው ደግሞ ሃይፖቴሲስ ይሰራል። ከዛ ያ ኤክስፐሪመንታሊ እንዲህ ተደርጎ ምናምን ወደ አንድ ቲዮሪ ሌቨል ይደርሳል ማለት ነው። This attempt to arrive the hypothesis and based on the observation collected. So በእንደዚህ አይነት ሁኔታ ነው የሚደረሰው ማለት ነው። በኤግዛምፕል ስናየው during the harvest period one may observe that the price of the grain decrease. አሁን እዚህ ጋር በኢንዳክቲቭ ዌይ ነው ማለት ስንችል የሆነ ግለሰብ ካለው ከማሳው ወይም የሆነ ፕሮዳክትን ወይም ሌላ ኢንዱስትሪ ያለ የሚሰራ ሰውም ግለሰብም ቢሆን የሆነ ነገርን ሃርቨስት ከማድረጉ በፊት ያ ነገር በዋጋው እሱን የማይጎዳ መሆን አለበት። በማርኬት ላይ ፕራይሱን ኦብዘርቭ ማድረግ አለበት በዛ ገበያ ላይ ማለት ነው። ሶ ያን አጥንቶ ነው ሃርቨስት ማድረግ ያለበት። ምክንያቱም አለዚያ ክስረት ይመጣል ወደ ሌላ ወይም ኮስቱ በሌላ ወይ ይባከናል ማለት ነው። This may associate with increasing in the supply of the grain at that time of the year. From this observation, generalization can be made. Keep other factor constant. An increase in the supply leads to fall in the price. So, ሌሎች ነገሮችን ኮንሲደር አድርገን ሰፕላይ ስንጨምር ፕራይሱን ቀንሰን ማለት ነው። ሶ በእንደዚህ አይነት ሁኔታ መጠናት ያለበት ሂደቱ ማለት ነው። በኢንዳክቲቭ ሆነ በዲዳክቲቭ ወይም ኢኮኖሚክ ስቴድ ሆነ ኢኮኖሚ የሚጠናበት ወይ ምንድነው ስቴዲንግ ኢኮኖሚክስ ይባላል። ሜቶዶች ማለት ነው። ስቴዲንግ ኢኮኖሚ by using those methods. Note that the deductive and deductive method are complementary. One supports that the other. አንዱ በአንዱ ሰፖርት ይደረጋል። ሶ ኮምፕሊሜንታሪ ነው። አንዱ ሲደረግ በዛው በተቃራኒው የሚጠናበት ነውና አንዱ ከአንዱ ጋር ሰፖርት ይደረጋሉ ማለት ነው። they are not competing method የሚወዳደሩበት አይደለም ዲዳክቲቭም ኢንዳክቲቭም ነገር ግን always ያጆች ናቸው ማለት ነው። ሁለታቸውም ማለት ነው። always complementary each other in reasoning but proper indication is not necessary for the truth of the deduction. Induction generates general conclusion from specific instant. እዚህ ጋር ዝም ብሎ ነገር መሆን የለበትም ማለት ነው። ኢንዳክሽን ምንድነው? ስፔሲፊክ ከሆነው ነው ወደ ጀነራል ኮንክሉዥኑን ለመስጠት ከዛ ነው የሚነሳው። በዲዳክሽኑ ደግሞ በተቃራኒው ደግሞ ምንድነው? ስፔሲፊክ ከሆነው ነገር ለማንሳት ከጀነራል ነው የሚመጣው ማለት ነው። ስፔሲፊክ ለሆነው ነገር ፍቱን ሆነ ወይን ለማግኘት ወዴት ነው የሚሄደው? ጀነራል ሆነ እውቀት ነው የሚሄደው። ሶ
proper indication not necessarily produce of deduction የሚባለው ማለት ነው። ሌላው አፕሮች ነው አለው። አፕሮች አሉ ሁለት አይነት አፕሮቾች አሉ። Economics can be analyzed from the point of view of two perspectives, namely positive economy and normative economy. Positive economy like a science that deals with knowledge and facts, while normative economy enter value judgment in applying the knowledge to solve problem. እዚህ ጋር ፖዚቲቭ ኢኮኖሚ ሁለት አፕሮቾች አሉ። ቅድም በምንድነው ሜቶዶች ናቸው ያየነው ስቴዲንግ የምናደርግበት ወይ። እዚህ ጋር ደግሞ አፕሮች ምንድነው በሁለት አይነት ወይ ነው ፖዚቲቭ ኢኮኖሚ የሚባሉትና ኖርሜቲቭ ኢኮኖሚ የሚባሉት ነው። ፖዚቲቭ ኢኮኖሚ የሚባለው በፋክትና በእውቀትና በተጨባጭ በሆነ ወይ የሚመራ ነው ማለት ነው፣ ሳይንሳዊ በሆነ ወይ ማለት ነው። ኖርሜቲቭ የሚባለው በውሳኔዎችና ያን ውሳኔን ተጠቅመን ለዛ ፕሮብሌም ሶልቭ የምናደርገው በዛ ኖርሜቲቭ ወይ ማለት ነው። ፖዚቲቭ ኢኮኖሚ ኮንሰርን ዊዝ ዘ አናላይዝ ኦፍ ዘ ፋክት and attempt to describe the world as it is. ፖዚቲቭ የምንለው ያን ፋክትን ወይም ያን ሁኔታን ያን ተጨባጭነቱን ተረድተን ዓለም ምን እንደሚል ለዛው ዲስክራይብ ማድረግ ነው ማለት ነው፣ ገለጻን መስጠት ነው። It tries to answer the question what is, what was, what will be. Is not judge a system as good, bad, better, worse. እዚህ ጋር ዓለም ምንድነው የሚያየው፣ ምንድነው እየተደረገ ያለው እና ምን ተደርጓል፣ ምን ሊደረግ ያለው የሚባለው ፋክትን ተንተርሶ ነው እዚህ ጋር ጃጅ የሚደረገው። ጃጅ ሳይሆን መረጃ የሚሰጠው፣ ዝም ብሎ ጃጅመንት እዚህ ጋር የለም ማለት ነው። ኤግዛምፕሎች እና the number of secondary school in Ethiopia is increased። እዚህ ጋር እርግጥ ነው ማለት ነው የሁለተኛ ደረጃ ትምህርት ቤት በኢትዮጵያ ላይ እየጨመረ ነው ማለት። current inflation rate in Ethiopia is 12%. so የኛው በተረጋገጠ ነው ማለት ነው። ኢንፍሌሽን ሬት በኢትዮጵያ ላይ 12% ነው ሲባል ዝም ብሎ ነገር አይደለም፣ ካረንትሊ እየተደረገ ያለው ነው። both the above statements are positive statements. These statements are concerned with fact, real information የሆነ ነው። Any disagreement on the positive statement can be clarified with reference to fact. so በእነዚህዎቹ ሁኔታ ላይ የማይስማማ ግለሰብ ቢኖር ምንድነው የሚያደርገው፣ ለዛ የሆነ ተጨባጭ የሆነ ሪፈረንስ ወይ ፋክትን ያቀርባል ማለት ነው። ኖርሜቲቭ ጋር ስንመጣ ደግሞ is considered question such as what the economy ought to be or what economy should be. It more evaluate the desirability of alternative outcome based on one's value judgment about what is good, what's bad. In this case, since normative economy is loaded with value judgment and what good for individual may not be good for other, normative analysis is more of opinions that are not to provide or disprove with reference or fact. As a result, any disagreement on normative system can be resolved through the voting. እዚህ ጋር ኖርሜቲቭ በተቃራኒው ቀደም ከተደረገው ምን እየተደረገ እንዳለ ምናምን እንትን ሳይሆን ለዛ ጥያቄዎቹ ምንድነው እዚህ ጋር እየተደረገ በዚህ ኢኮኖሚ ላይ ያለው ምንድነው ለዚህ ኢኮኖሚ የሚያስፈልገው የሚባሉ ነገሮች እዚህ ጋር ምንድናቸው ፋክት ጋር ከመረጃ ካሉ ሪዝነብል ወይ በሆነ ወይ ሪፈረንስ የመነጩ ሳይሆን ዝም ብሎ የሰውን የውስጣዊ ፍላጎት ጋር የተገናኙ ናቸው። ምን ጥሩ ነው ምን መጥፎ ነው ምናምን በመባል እዚህ ጋር በጣም ማወቅ ያለባችሁ በጣም የሚጠቅም ነገር የኖርሜቲቭ ኢኮኖሚክስ ለመረዳት ምንድነው አብዛኛው በቃ ሞዳል የሆኑ ቨርቦች ላይ ይመሰረታል ማለት ነው። በቃ እቺ ነው ያዙ። ሞዳል ቨርቦችን ታውቃላችሁ። ሞዳል ቨርብ ought to, should be, can, would, could በእንደዚህ አይነት ሁኔታ ኢኮኖሚ ጥያቄዎች የሚመሰረቱት ከሆኑ ምንድነው they are ሞዳል በኖርሜቲቭ ኢኮኖሚ ሳይድ ነው የሚመደበው ማለት ነው። እዚህ ጋር እንደምትመለከቱት ought to, should so በእንደዚህ አይነት ሁኔታ ነው ኦፒኒየኖች ናቸው። ምክንያቱም ማተር የሚደረገው በፋክት ላይ ሳይሆን በኦፒኒየን ላይ ነው ቤዝ የሚደረገው። ሶ ዲስፕሩቭ ሲደረግ በፋክት ላይ ወይም ፕሩቭ ሲደረግ በፋክት ላይ
ስላልሆነ ሞዳሎች ምናምን ካሉ የኢኮኖሚ በቀላሉ ምን እንደሆነ መለየት ይቻላል ማለት ነው። ኤግዛምፕል ስናየው ደግሞ እዚህ ጋር the government should introduce school feeding program in all school እዚህ ጋር ደግሞ መንግስት በሁሉም ትምህርት ቤቶች ምንድነው የሚገባን አገልግሎት መጀመር አለበት ማሳወቅ አለበት ይሄ አለበት ምናምን ሌላው ደግሞ there should be government intervention in the economy and whenever necessary አስፈላጊ በሆነ ወይ የመንግስት ጣልቃ ገብነት በኢኮኖሚ ላይ መኖር አለበት ምናምን የሚባለው ግለሰባዊ የሆነ ኦፒኒየን ነው ማለት it's not based on facts it's the suggestion about or gives judgment about the opinion or something that will be so እዚህ ጋር ቤዝ ማድረግ ያለባችሁ አሁን ቀደም እንዳልኩት እዚህ ጋር should አለ ከሞዳል ቨርቦች እዚህ ጋርም should be አለ so በእንደዚህ አይነት ሁኔታ ሞዳል ቨርቦች አብዛኛው የሚጠቀሱት በት ሁኔታ ከሆነ it should be what is normative economic approach ነው ማለት ነው so በእንደዚህ አይነት ሁኔታ ኖርሜቲቭ እና ፖዚቲቪቲ አፕሮችን ኢኮኖሚ አፕሮችን ለመረዳት ሞክሩ ዲሲዥን ሜኪንግ እናያለን ዲሲዥን ሜኪንግ ባጭሩ ስናየው ሶስት አይነት ዲሲዥን ሜኪንጎች አሉ የመጀመሪያው በሃውስሆልድ ነው ሌላው ደግሞ በቢዝነስ ፊርም ሌላው በገቨርንመንት ቀደም ኢንትሮዳክሽን ላይ ለማየት እንደሞከር ነው ማለት ነው household are a chief owner of the factor of the production so household ወይም ኮንሱመር ኢንዲቪጁዋል ማለት ነው ምንድነው ፋክተር ኦፍ ፕሮዳክሽን የሚባሉ ለግብአትነት የምናውላቸው ወይም በኢኮኖሚ ላይ በጣም ቤዝ የምንላቸው ነገሮች እነዛዎችን ሃንድል የሚያደርጉ ናቸው ማለት ነው ለምሳሌ ላንድ ላቦር ጉልበት ካፒታል ኢንተርፕሪነርሺፕ እነዚህን ሁሉን ሃንድል የሚያደርገው ማለት ነው ሃውስሆልድ ነው ማለት ነው they sell the service of factor ለፋክተሩ ወይም ለፋብሪካው ወይም ለዛ ፕሮዲዩስ ለሚደረገው ነገር ግብአቱን የሚሰጡ ናቸው ፋክተር ፕሮዲዩስ ሰርቪስ ፋክተር ጊቨር ኦር ፋክተርን ለዛ ፕሮዳክሽን እንዲያገለግል የሚሰጡት ማን ናቸው ሃውስሆልደሮች ናቸው ማለት ነው in return receive their income in the form of rent so እዚህ ጋር ማወቅ ያለብን ሃውስሆልዶች ግብአትን ይሰጣሉ ለፕሮዳክሽን ፐርፐስ ለፊርም ማለት ነው ለፊርም ነው የሚሰጡት ለገቨርንመንትም ይሰጣሉ ግን ያን ሲሰጡ በገንዘብ ኢንካምን የራሳቸውን ኢንካምን በምን መልክ ነው የሚቀበሉት ረንት ለምን ነው የሚቀበሉት ለላንድ እዚህ ጋር ረንትን ለላንድ ነው የሚቀበሉት ደግሞ ዌጅን ለምን ነው የሚቀበሉት ለላቦር ካፒታልን ለኢንተረስት ከዛ ፕሮፊትን ለኢንተርፕሪነርሺፕ እነዚህን ግብአቶችን ለፕሮዳክሽን ፐርፐስ ያውሉ በአስ ኢንካም መልክ የሚቀበሉ ደግሞ እነዚህን ረንትን በላንድ መልክ ዌጅን በላቦር መልክ ካፒታልን በኢንተረስትን በካፒታል መልክ ፕሮፊትን በኢንተርፕሪነርሺፕ መልክ ይቀበላሉ ማለት ነው they spend an enormous portion of their income on the purchasing goods and service from the producer ከፕሮዲዩሰሩ ይሄኛውን ለፕሮዲዩሰር ካቀረቡ በኋላ ኢንካምን በእንደዚህ አይነት መልክ ከፕሮዲዩሰር ይቀበላሉ ያን ደግሞ ይቀበላሉ ኢንካምን ሲቀበሉ ደግሞ ከፕሮዲዩሰሩ ምን የሚገዙት ጉድስና ሰርቪስን ያሉት የሚገዙት ጉድስና ያን አገልግሎት ከምንድነው ከፕሮዲዩሰሩ ይገዛሉ ማለት ነው እነሱም ደግሞ nevertheless say that the part of this income and also they pay tax to the government out of their income so በእንደዚህ አይነት ሁኔታ ኢንካምን ደግሞ ታክስን ለገቨርንመንት የሚከፍሉበት ሂደቱ ደግሞ እሱ እንትን አይልም ማለት ነው ቢዝነስ ፊርም ደግሞ የሚባለው አለ ሌላ ዲሲዥን ሜኪንግ so ሁለተኛው ማለት ነው ቢዝነስ አክቲቪቲ ዌር ቢዝነስ ፊርም እንደ ፕሮዲዩሰር ቢዝነስ ፊርም ወይም ፕሮዲዩሰር የሚባለው በተለያዋጭነት ይጠቀማል ፊርም here the service of factor of production from the household to produce the commodity that they sell to household or to other firm to government or to other country so government I mean እዚህ ጋር ፊርም የሚባለው
ፕሮዲውሰር ወይም ፊርም የሚባለው ፋክተር ኦፍ ፕሮዳክሽን ቅድም ሃውስሆልድ የሚሸጠው ወይም የሚሰጠው አለ ላንድ ላቦር ኢንተርፕሪነርሺፕ ጉልበትንም ካፒታሉንም ይሰጣሉ ማለት ነው። ሲሰጡ እነዚህ ኢንካምን በእንደዚህ አይነት መልክ ያገኛል ብለን ነበር። እዚህ ጋር ደግሞ ፋክተር ኦፍ ፕሮዳክሽን ከነሱ ይወስዳሉ። ለምንድን ነው? ለፕሮዳክሽን ፐርፐዝ ማለት ነው። ከዛ ፕሮዲውስ አድርጎ ሴል ሲያደርጉ ለገቨርንመንት ሴል ያደርጋሉ፣ ለሃውስሆልድ ሴል ያደርጋሉ፣ ለፊልም ድጋሚ ለሌላ ፊልም ሴል ያደርጋሉ፣ ገቨርንመንት ሴል ያደርጋሉ፣ ለሌላ ሀገሪቱም ሴል ያደርጋሉ ማለት ነው፣ ይሸጣሉ። ፊርም አር the principal buyer of the factor of production so ፊርም በጣም ከፕሮዳክሽን ለፕሮዳክሽን የሚገለገለውን ዕቃን ከሃውስሆልዱ ምንድነው የሚገዛው? ፋክተር ኦፍ ፕሮዳክሽን ይባላሉ ማለት ነው። ለፕሮዳክሽን የሚያገለግሉ ፋክተሮች ማለት ነው፣ እቃዎች ወይም ግብአቶች ማለት ነው። and they are leading to produce commodity እነሱን ተጠቅመው ደግሞ ጉድሶችን ወይም ኮሞዲቲን ፕሮዲዩስ ያደርጋሉ። ቢዝነስ ፊርም consists both private and government interference so ቢዝነስ ፊርም የፕራይቬትም የመንግስትንም ኢንተርፌረንስን ያካትታል ማለት ነው በውስጡ። ሌላው ደግሞ ሶስተኛው ገቨርንመንት ነው። ኢኮኖሚክስ ገቨርንመንት taken in the sense general government in order to disregard government interference so እዚህ ጋር ደግሞ ገቨርንመንት በሶስተኛ ደግሞ አጠቃላይ የሆነ አስተዳደራዊ የሆነ ነገሮችን ነው አንድ የሚያደርገው። ሌላውን የገቨርንመንት ኢንተርፌረንስን እንትን ሳይደረግ ማለት ነው። so government purchase goods service from ፕሮዲውሰር የሚባሉት ፊርሞች ቅድም ቢዝነስ ፊርም የሚባሉት ናቸው። እንደ ፋክተር ሰርቪስ ፍሮም the household ከሃውስሆልድ እነዚህ ቅድም የተባሉትን ፋክተር ኦፍ ሰርቪስን ፋክተር ኦፍ ፕሮዳክሽን ይገዛሉ። ደግሞ ጉድስን ሰርቪስን ከምን ነው የሚወስዱት? ከሃውስሆልድ ይወስዳሉ አይ ሚን ከፊርም ይወስዳሉ ማለት ነው፣ ከቢዝነስ ፊርም። so it use this commodity and the factor service to provide free service so እነዚህን ተጠቅሞ ደግሞ ገቨርንመንቱ መንግስት ምንድነው የሚያደርገው? ነፃ የሆነ ግብዣ ወይም ነፃ የሆነ ልገሳን ለሌሎች ይሰጣሉ ማለት ነው። ሰርቪስን ወይም አገልግሎትን ለፖሊስ፣ ለኤጁኬሽን፣ ለሜዲካል ፋሲሊቲ፣ ለሕክምና አገልግሎት፣ ለሳኒቴሽን፣ አንዳንድ ለንጽህና የሚያገለግሉ ደግሞ ለውሳኔ ለጁዲሻሪ እንትኖች ለፍርድ ቤት ምናምኖች እነዚህን ሰርቪሶችን ይሰጣል። to people in order to satisfy their combined need for those service so በእንደዚህ ሰርቪሶች ሰዎች ሳቲስፋይ እንዲረኩ ገቨርንመንቱ ከቢዝነስ ፊርም ፕሮዲዩስ የሚያደርገውን ኮሞዲቲን ይወስድና ከፋክተር ሰርቪስን ከሃውስሆልድ ወስዶ ደግሞ እሱ ደግሞ ግብአትን ደግሞ እንደዚህ ለኮንሱመሩ ይሰጣል ማለት ነው። ለምንድነው? ለሂውማን ኒድን ሳቲስፋይ ለማድረግ ያውላል ማለት ነው። this general government get their income mainly from tax levied on household and on the business firm in the form of direct or indirect tax so ከቢዝነስ ፊርም ሆነ ከሃውስሆልድ ደግሞ ገቨርንመንቱ ኢንካምን ያገኛል ማለት ነው። ቅድም እዚህ ጋር የተጠቀሰው ቢዝነስ ፊርም ታክስን ይሰጣል ደግሞ ሃውስሆልድም እዚህ ጋር ታክሲን ለማን ይሰጣል? ለገቨርንመንቱ ይሰጣል ማለት ነው፣ ካለው ከሚያገኘው ኢንካም ማለት ነው። ሶ ቢዝነስ ገቨርንመንቱ ደግሞ ይሄን ይዞ ምንድነው የሚያደርገው? ለተለያዩ ነገሮች በሰርቪስ መልክ ለሂውማን ኒድን ሳቲስፋይ ለማድረግ ያውላል ማለት ነው። ሶ በቀጥታም በተዘዋዋሪም ከነሱ ታክስን ያገኛል ማን? ገቨርንመንት ማለት ነው። ሶ እዚህ ጋር ገቨርንመንት ምንድነው? ጀነራል ገቨርንመንት ነው ማለት ነው። ጀነራል ገቨርንመንት ነው። የገቨርንመንት ኢንተርፕራይዝ ምናምን የሚባለው ነገርን እንትን ሳይደረግ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እነዚህ ዲሲዥን ሜክ የሚያደርጉ ሶስት ኢኮኖሚክ ኤሌመንት የሚባሉት ናቸው ማለት ነው። ቢዝነስ ሃውስሆልድ፣ ቢዝነስ ፊርም እና ገቨርንመንት this the basic decision making unity in economy በኢኮኖሚ ላይ ዲሲዥን ሜክ የሚደረገው በእንደዚህ አይነቱ በእነዚህዎቹ ናቸው ማለት ነው። so they are the basic decision making unit ማለት ነው። so
ይሄኛው ቻፕተሩ በዚህ ጋር ያልቃልና ኔክስት ቻፕተር 2 ለማየት እንሞክራለን። ጥያቄዎች ካሉ ስፔሻሊ በኮሜንት አስቀምጡ። the basic economic problem and the system economic system የሚባለውን ኔክስት እናያለን። ቻፕተር 2 ላይ ጥያቄ ካላችሁ በኮሜንት ስር ማስቀመጥ ትችላላችሁ። የዛሬውን የዘጠነኛ ክፍል እዚህ ጋር እናጠናቅቃለን። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። የቻናሉ ቤተሰብ ሁኑ። ደወል ምልክቱን በመጫን ኖቲፊኬሽን ቶሎ እንዲደርስላችሁ ማድረግ ትችላላችሁ። ላይክ አድርጉ። በተረፈ አመሰግናለሁ።